ሰው ሲን ኮምፕስ የሚል ትክክለኛ መጠሪያ አለው። ነገር ግን በርካቶች ፒዲዲ የሚል መጠሪያውን ያውቁታል በርካቶች በአሁኑ ሰዓት በጉራ ተከፍለው ቅዱስና ሰይጣን እያደረጉት ይገኛሉ የሰው በርካታ ወንዶችን በመድፈር ሴቶችንም በመሸጥ ከባድ ክስ ተመስርቶበታል ከተራ ግለሰብ እስከ ባለስልጣን አልፎም እስከ ታዋቂ ሰዎች ያልተነካካ ከሱ ጋር ግንኙነት የሌለው ሰው የለም እየተባለም ይወራል የሀገራችን አርቲስቶችም ከዚህ ግለሰብ ጋር ግንኙነት እንዳላቸው እየተነገረ ነው አለምን ያስደነገጠው ፒዲዲ ማን ነው ከሱ ጋር ግንኙነት አላቸው የተባሉ የሀገራችን ታዋቂ ሰዎችስ እነማን ናቸው ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ ይህ በዚህ ሰሙን ነው ቆይታችሁን ከኛ ጋር እንድታደርጉ ጋብዝን መልካም ቆይታ ፒዲዲ ትክክለኛ ስሙ ሲንኮምብስ ይባላል አሜሪካዊ ራፐር ፕሮዲሰር ና ስራ ፈጣሪም ነው እንደ ኤሮያን አጣጠር በ ዘጠናዎቹ ባወጣው አይውል ሙዚቃው ነበር ከህዝብ ዘንድ የተዋወቀው በመጀመሪያ ስራውም በህዝብ ዘንድ ከፍተኛ የሆነ እውቅናን አትርፏል ዲዲ ባድቦይ ሪከርድስ በመባል የሚታወቀውን ድርጅት በመክፈትም በርካታ ታዋቂ አርቲስቶችን ስራ አስጀምሯል እውቅና ማማ ላይም አስቀምጧቸዋል ከበርካታ ዓመታት ቆይታ በኋላም የድርጅቱን ብራንድ ከፍ በማድረግ ፋሽን ላይ መጠጥ ላይ ወደ ቴሌቪዥንም አሳድጎታል አሁን ላይ ከ 1 በላይ ሰዎች ጥቁር አሜሪካዊ ሙዚቀኛ ሾን ዲዲ ኮምብስ ላይ ክስ እንደመሰረቱ የከሳሾቹ ጠበቆች ተናግረዋል ዲዲ ይህን ሁሉ ክስ ያስተናግደው በምን ምክንያት ነው ክሱን የመሰረቱ ታዋቂ ሰዎችስ እነማን ናቸው እንመለከታለን ዲዲ የተከሰሰው የፆታዊ ጥቃት በማድረስ በመድፈርና የወሲባዊ ብዝበዛ በመፈጸም በሚሉ ወንጀሎች ነው የቴክሳስ ግዛቱ ጠበቃ ቶኒ እንደተናገሩት ከከሳሾቹ መካከል አንዳንዶቹ ግና የ 9 ዓመት ህጻናት ሳሉ ነው በዲዲ ጥቃት የተፈጸመባቸው ዲዲን የወከሉት ጠበቃ ኤሪካ ወልፍ በበኩላቸው ደንበኛቸው ክሱን እንደማይቀበል ገልጸው ከሳሾቹ ሀሰተኛና ስም አጥፊ ናቸው ሲሉ ተናግረዋል መረጃዎችን አሰባስበን እንቀርባለን ደንበኛ የምችሎት ፊት ሲቀርብ እውነቱን በማፍረጥረጥ ንጹህ ስሙን ለማደስ ቸኩላል ሲሉም ዝተዋል ነገር ግን የዲዲ ክሶች አሁንም እንደቀጠሉ ናቸው አሁን ላይም በርካታ ጥቃት አድርሶብናል የሚሉ ከሳሾች እያጎረፉ ነው በፖሊስ ቁጥጥር ስር የሚገኘው ዲዲ በማጭበርበርና በወሲባዊ ጥቃት ላይ በመስራት ተጠርጥሮ በቁጥጥር ስር ይዋል እንጂ በህገ ወጥ የመሳሪያ ዝውውርና ሌሎች በርካታ ወንጀሎችም የክስ መዝገብ ተከፍቶበታል ከ120 በላይ ክስ የተመሰረተበት ዲዲ ከእነዚህ ሁሉ ክሶች መሀል ግማሽ ያህሉ ከሳሾች ሴቶች እንደሆኑ ታውቋል በተጨማሪም 25 ከሳሾች ዲዲ ጥቃት ሲያደርስባቸው እድሜያቸው ከ18 ዓመት በታች እንደነበር ተናግረዋል አብዛኞቹ ጥቃቶች የተፈጸሙት በ 20 15 ዓመተ ምህረት እንደሆነ ቢገለጽም ከአውሮፓውያኑ አቆጣጠር 1991 አንስቶ እስከ 2024 ባለው ጊዜ ውስጥም በሎስ አንጀለስ ኒውዮርክ እና ማያሚ በተባሉ የአሜሪካ ክፍሎች ውስጥ ጥቃት ሲያደርስ እንደነበርም ከሳሾቹ አስረድተዋል ከከሳሾቹ መሀል በርካቶቹ እንደሚሉት ዲዲ በመኖሪያ ቤቱ በተለያዩ ሆቴሎች ውስጥ በሚያዘጋጀው ትላልቅ ፓርቲዎች ላይ ከተጋበዙ በኋላ የመደፈር ወንጀል እንደተፈጸመባቸው ነው በርካታ ታዋቂ የዓለማችን ሰዎችም በዲዲ ጾታዊ ጥቃት እንደተፈጸመባቸው እየተነገረ ሲሆን ከእነዚህ ውስጥም ጀስቲን ቢበር ኔማር አሸር እና ጄደን ስሚስ በከፍተኛ ሁኔታ ስማቸው እየተነሳ ይገኛል ዲዲ የሚያዘጋጀው ፓርቲ ላይ የሚገኙ ትላልቅ የሆኑ ትናንሽ አርቲስቶች ብሎም ፖለቲከኞች በፓርቲው ላይ ከተገኙ በኋላ ራሳቸውን የሚያስታቸው መድኃኒት ተጨምሮባቸው እድሜያቸው ካልደረሰ ሴቶችና ወንዶች ጋር ወሲባዊ ግንኙነት እንዲፈጽሙ ተደርጎ ቪዲዮ ይቀረጻሉ ዲዲም እንግዲህ እሱም በመያዝ ነው እነዚህን ታዋቂ ሰዎች እንደፈለገ የሚያዛቸው የሚያደርጋቸውም እንደውም ሆሊውድ ላይ ያሉ ታዋቂ ሰዎች ኢሉሚናቲ ሆኖ ሳይሆን ዲዲ የሚያዛቸውን እያደረጉ ነው እንደዚህ ያልተገባ ሁኔታዎች ውስጥ የሚገቡት እየተባለም ይገኛል ዲዲ ቪዲዮዎችን እንደ ማስፈራሪያ በመጠቀም ነው ሀብታም የሆነው የሚሉ ሰዎችም አልታጡም የዲዲን ትእዛዝ አለማክበርም እንደሚያስገድል በስፋት ተወርቷል ቱባክና ማይክል ጃክሰንን ያስገድለውም እሱ እንደሆነ ይጠረጥራል ዲዲ ከመታሰሩ ቀደም ብሎ ቃለመጠይቅ አድርጎ የነበረው ታዋቂው ኮሜዲያን ካት ዊሊያምስ ከሶስት ጊዜ በላይ 50 ሚሊዮን ዶላር እንስጥ ተብዬ እንቢ ብያለው እምቢ ያልኩት ደግሞ ድንግልና የመጠበቅ ስለፈለግኩ ነው ሲል ተናግሯል በግልጽም እንደነ ፒዲዲ ያሉ ሰዎች ሰውን መነካካት ስለሚፈልጉ ብሩን አልፈልግም ብሎ ዞር ማለት ግዴታ ሆኖብኛል ሲል በድፍረት ተናግሯል ከሁሉም በላይ ግን ስሙ በስፋት ከራፐሩ ጋር የሚነሳው ጅስቲን ቢበርም ቢሆን በርካቶች ስለሱ አዝነዋል ጀስቲን ቢበር ገና በልጅነቱ የሙዚቃ ኢንዱስትሪ ውስጥ መግባቱ የሚታወቅ ሲሆን በአጭር ጊዜም ተቀባይነትንና ተወዳጅነትን አትርፏል የዝና ማማ ላይም ተቀምጧል ነገር ግን ጀስቲን በጣም በርካታ ታዋቂ ሰዎች በካሜራ ፊትም ሳይቀር ጾታዊ ትንኮሳ ሲያደርሱበትና ሲያሸማቅቁት ይስተዋል ነበር በዚህም ብዙ ጊዜ ጀስቲን ደስተኛ እንዳልነበር ሲናገር ሰንብቷል ታዲያ ዲዲም ጀስቲን ላይ ፆታዊ ጥቃት እንዳደረሰበትና ያልተገቡ ነገሮችን እንዳስደረገውም እየተነገረ ይገኛል በእርግጥ ጀስቲን በጉዳዩ ላይ እስካሁን ምንም የተናገረው ነገር የለም ጀስቲን በአንድ ቃለ መጠየቁ ላይ ሙዚቃ ኢንዱስትሪው እንዳሰቃየውና ሊረሳው የማይችለው ጠባሳ እንዳሳደረበት በለቅሶ ታጅቦ ተናግሯል ቢሊ ኤልሽንና ሰሌላን ወደ ዲዲ ፓርቲ እንዳሄዱ በማድረግ ከሚደርስባቸው ነገሮች እንደታደጋቸውም በተለይ ቢሊን የመጠበቅ ሀላፊነት እንዳለበት እንደሚሰማው ብዙ ጊዜ ተናግሯል ጅስቲን የደረሱበትን ጥቃቶች ለማስረዳት ሶሪ ያሚና ቤቢ በተሰኞ ሙዚቃዎች ውስጥ እንደ ጣረ። ሰዎች አሁን ላይ የተናገሩ ሲሆን በተለይም ቤቢ የሚለው ሙዚቃው አሁን ላይ የዲዲ መኖሪያ ቤት ሲፈተሽ የተገኘውን በርካታ የህፃናት የቅባት ዘይቶችን ለመግለጽ እየሞከረ ነበርም ተብሏል ሌላው ታዋቂው አቅንቀኝና በዲዲ ተገሏል ተብሎ የታመነው ማይክል ጃክሰን ሲሆን ዲዲ ቤቱን በመሬት ውስጥ ለውስጥ ቀጥታ ከማይክል ጃክሰን ቤት ጋር ማገናኘቱ አለምን አስደንግጧል ይህም የዲዲ ቤት ሲፈተሽ እንደታወቀም ተገልጿል ሌላው ዲዲ ላይ ከወጡ መረጃዎች መካከል በዲዲ በአሜሪካዊው በአሜሪካዊ ራፐር ሚክ መካከል የተደረገው ንግግር ሲሆን በድምፅ ቅጁ ላይ ሁለቱ ሰዎች አፀያፊ ነገር ሲፈጽሙ እንደነበር ያሳያል ሲሉ በርካቶች ተናግረዋል ሌላው የታዋቂው ዊል ስሚዝ ልጅ የሆነው ጄደን ስሚዝ የዲዲ ተጠቂ እንደነበር የሚያሳውቅና ጄደን በእንባ እየተማጸነው እንደሆነ የሚያሳውቅ የድምጽ ቅጅም ተለቆበታል ጄደን ስሚዝን በርካቶቻችን በካራቴ ኪድ በሚለው ተወዳጅ ፊልሙ እናቀዋለን ከዚህ በፊት ጄደን አባቱ እንደ እቃ እንደሚጠቀምበትና ለራሱ ጥቅም ለማግኘት እሱን እንደተጠቀመበት ተናግሮ ነበር በአራት አመቱ የዲዲ ፓርቲ ላይ ላክ እንደነበረና የሄደበት ጊዜ የህይወቱን አቅጣጫ የቀየረበት መሆኑንም አስረድቷል ከዲዲ ፓርቲ ሲመለስም ለሶስት ቀን ኮማ ውስጥ ገብቶ እንደነበርም ለሳምንት መራመድ እንዳልቻልና በጣም የበዛ ህመም ውስጥ አልፎ እንደነበርም ተናግሯል የዚህ ሁሉ ነገር ተጠያቂው ከዲዲ ጋር በቅርበት የሚሰራው አባቱ ዊልስሚስ እንደሆንና አባቱ ሌሎች ህጻናትንም ለዲዲ ፓርቲ እንደሚያቀርብ አረጋግጧል በተለይም ከዲዲ ጋር በቅርበት ተሰራለች እየተባለች ያለችው ቢዮንሴም ዲዲ የሚያደርጋቸውን እያንዳንዳቸውን ነገሮች እንደምታውቅና ተጠያቂ እንደምትሆንም ሰዎች እየጠየቁ ይገኛሉ የህግ አካላትም እሷ ላይ ምርመራ እንዲያደርጉ በስፋት እየተጠየቀ ይገኛል ነገር ግን ይህን ሁሉ ወንጀሎች ሲያደርግ የነበረው ዲዲ ለዚህ ሁሉ አመት ወንጀሉ ሳይታወቅ አሁን እንዴት ሊደረስበች አለ የሁሉም ጥያቄ ነው ይህንን ያደረገችው የዲዲ ፍቅረኛ እካቲ ስትሆን ዲዲ እሷንም በግድ አብሯት እንድትሆን እንዳደረጋት ጥቃትም ይፈጽምባት እንደነበር ነገር ግን እያንዳንዱን የዲዲን ድርጊቶች ጽፋ ትይዝበት እንደነበር ከዛም ዲዲ ገንዘብ እንዲሰጣት እንዳስፈራራችው ነገር ግን ዲዲ በማናለብኝነት የተጠየቀውን ገንዘብ አልሰጥም በማለቱ ጉዳዩን ወደ ህግ አካል ይዛው እንደሄደች መረጃዎች በስፋት ተሰራጅተዋል ነገር ግን ዲዲ በመጨረሻ ገንዘቡን ለመስጠት ተስማምቶ ከዛም ከሷን እንድታቋረጥ ሆኗል ቢሆንም ግን ውሻ በቀደደው ሆነና ነገሩ ፖሊስ ጉዳዩን በቀላሉ ሊተው አልፈለገም ምርመራውን የቀጠለው ፖሊስ ታዲያ ዲዲ ላይ ማስረጃዎችን አጠናክሮ በቁጥጥር ስር አውሎታል አሁን ላይ ዲዲ የተከሰሰባቸው ክሶች ከአምስት እስከ እድሜ ልክ የሚያስፈርዱ እንደሆኑም ተነግሯል ዲዲ 50 ሚሊዮን ዶላር ዋስ አሲዤ ውጭ ሆኜ ፍርድ ልከታተል ቢልም ፍርድ ቤት ግን አይደለም በ50 በ ሚሊዮንም አያዋጣኝም ብሎታል የዲዲ ልጆች አባታችን ምንም አላጠፋም አባታችን ምስኪንና እውነተኛ ሰው ነው በማለት እየተከራከሩለት ይገኛሉ ዲዲ ይህን ሁሉ አመት ይህን ሁሉ ወንጀል ሲሰራ እና አሁን እየተጠየቀ ያለው ከሚስጥራዊ ማህበረሰቡ ጋር ያለው ግንኙነት በመበላሸቱ ምክንያትና እነርሱን ስላስቆጣ እንጂ ፖሊስ ቀድሞውኑ ስራውን ያውቅ ነበር የሚሉም በርካቶች ናቸው ታዲያ ይህ ሰው በሀገራችን ተወዳጅ ሙዚቀኛ ከሆነችው ቬሮኒካ አዳነ ጋርም ስሙ ተነስቷል ቬሮኒካ አዳነ የመጀመሪያ የሆነውን መጠሪያዬ የተሰኘው አልበሟን የኢትዮጵያን ሪከርድ በሰበረ መልኩ 17 ሚሊየን ብር ለውጭ ካምፓኒ ተሸጠች ስኬትን ካገኘች በኋላ ሰዎች ጥያቄ አንስተውባታል በተለይም ሙዚቃዋን እየገዛት ዞጃክስ ወርልድ ዋይድ ካምፓኒ ከዲዲ ካምፓኒ ጋር የሰራ ለየት ተባለ ይገኛል ነገር ግን እኛ ባደረግነው ማጣራት ዞጃክ ወርልድ ዋይድ እና ዲዲ ያላቸው ግንኙነት እውነት ስለመሆኑ አላረጋገጥንም ነገር ግን ከዚህ በፊትም በርካታ የሀገራችን ዘፋኞች ከድርጅቱ ጋር አብረው ሰርተዋል ለምሳሌ ያህል ሄዋን ገብረ ወልድ ዮሐና ሄለንበርሄ እስከትናቲ ጆርዳን ኤምቤግዝ እናም ሌሎች በርካታ አርቲስቶች ከዚህ በፊት ከዞጃክ ጋር አብረው የሰሩ የሀገራችን አርቲስቶች ናቸው ቬሮኒካ ለግራሚ አዋርድ መታጨቷን ተከትሎም በርካቶች ስሟን ከዲዲና ከካምፓኒው ጋር እንዲያነሱት ምክንያት ሆኗል ነገር ግን አርቲስቷ የተነሳባትን ክስ በማስተባበል እኔ የሰራሁት መጥፎ ነገር የለም የስኬቴ ቁልፍ እግዚአብሔር ብቻ ነው ስሜን በከንቶ አታጥፎ ስትል ተናግራለች ሰው ሲያልፍለት ስድ 6 ስድስት ነው ሰው ሲያልፍለት ኢሉሚናቲ ነው እያላችሁ የምትነዙትንም ወሬ አቁሙ ስትል በማህበራዊ ሚዲያ ላይ ምላሽ ሰጥታለች ወደ ተመልካቾቻችን መረጃችን ይሄንን ይመስል ነበር አብራችሁን ስለቆያችሁ እጅግ አድርገን እናመስግናለን ሀሳብ አስተያየቶቻችሁን ኮሜንት ሴክሽን ላይ አስፍሩልን ለቻናላችን አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ የእኛ ቤተሰብ እንድትሆኑ በአክብሮት እንጠይቃለን ቸር ቆዩን